እሱ ፓወር ቅዱስ የሚንቀሳቀስበት ደጋሚ የደገመበት እንኳን የተጫወተበት ሽማ አድርጎ የላከውን የሚፈታ የእግዚአብሔር እጅ አለ ወይ? አለ ወይ? ክብር አለ ወይ? የእግዚአብሔር ጣት አለ ወይ? የእግዚአብሔር መንፈስ ይገለጣል ወይ? የእግዚአብሔር ክብር አለ ወይ? ታላቅ ትንቢታዊ ጉብኝት በምድረ አሜሪካ ከነ ፕሮፌሰር የሚያጣታ የእግዚአብሔር መንፈስ አንድ ስም ያሳየው የሽም የሽም አንቋይ ቤት ስትሄዳ ያለው ፍሬ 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 ማን ነው? ባለቤቴ ነው። 1 2 3 4 ልጆች አየው። አራት ልጆች አሉ። ታደር ወይ ፖሊስ አለ እዚህ ውስጥ? ባለሽ ምንድነው የሚሰራው? ፖሊስ ነው። ዳንኤል የሚባል ልጅ ያለው ዳንኤል የመጀመሪያ ልጅ ማካቲያ ሩሳፋ ያካታቢያ ፕሮፌሲ ሂሊንግ ኤንድ ዲሊቨራንስ ካምፔን ተዘጋጅቶላችኋል። አይ ሲ ፓወር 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 ለመጀመሪያ ጊዜ በአሜሪካ የተዘጋጀ ልዩ ኮንፈረንስ። በመላው ዩኤስ አሜሪካ ያላችሁ እንኳን ደስ አላችሁ። Look, look, look! This is the power of God. When the power of God touches you, something is going to happen in your life. Christ Dominion Chapel ውስጥ 10326 Battleview Mansas VA Virginia 2109 አድራሻ ላይ ከ6 PM ጀምሮ ይጭ ፓወር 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 ፓወር